ዘወትር ውድና ማክሰኞ ከማለዳው አንድ ሰዓት ጀምሮ ልዩ የታምራትና ነጻ የሙጣት ጊዜ እንደ እግዚአብሔር ቃል ተላላቅ ድንቅና ታምራቶች ይገለጣሉ። ህሙማኖችም ይፈወሳሉ። ባጋነንት ስራት ለወደቁ ድንቅ የሆነ ነጻ የሙጣት ጊዜ ይሆንላቸዋል። የእግዚአብሔር ታላቅ ክንድ በልዩ ሁኔታ ይገለጣል። እግዚአብሔር ታላቅ ነገርን ያደርግልናል። በእነዚህ ድንቅ የመፍትሄ ቀናት የእግዚአብሔር ሰው ነቢይ ደረሰ ላቀው ከእግዚአብሔር የሰማውን መልእክት ለህዝቡ ያስተላልፋል። የእግዚአብሔር ቃል በኃይልና በስልጣን ይሰበካል። በመንፈስ ቅዱስ አመት በመንፈስ ቅዱስ የሚመራው የእግዚአብሔር ሰው ነቢይ ደረሰ ላቀው በጉባኤው መሃል ተገኝቶ መንፈስን የሚያረካ አገልግሎት ያገለግላል። አድራሻችን ቢሾፍቱ ቀበሌ 02 ቃጂማ ድልድይ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። እግዚአብሔር አምላክ ታላቅ ነገርን ያደርግልናል። ይህ የመንፈስ ቅዱስ አመታችን